ስልኬ የደውሉት የሚያወሩት አይሰማኝም። ስፒከሩ ነው መሰለኝ ችግሩ። አንቺ መታወሪ ሲሰማቸዋል? እነሱም የሚያወሩት ስለማይሰማኝ የኔን ስሙ አይስሙ አላቀም። አየሽ? ከሁለታችሁም ነው ማለት ነው ችግሩ። ማለት ታውቂያቸዋለሽ ግን ደዋዮቹ ማን እንደሆኑ? እንዴ? ፖሊስ ጣቢያ ነው እንደመጣሁት ሞባይል ቴክኒሺያን ጋር መስሎኝ። እሱ መች ጠፋኝ? እስቲ ወደ እኔ ስልክ ደውይ እንስማው። እሺ። ኦ 13 ቢሆን ስልክሽ? ማን ነው ስምሽ? መልሽያ። መክሊት። ኦ መክሊት። መክሊት የት ነው ሰፈርሽ? በስልክ ውስጥ እኮ አይሰማም። አሁን የምታወራው እኮ ነው የሚሰማኝ። ዝም ብለሽ መልሺ። 22 22 መክሊት ቀዳሚ ፍሪ ነሽ? ምን አይነት ጥያቄ ነው? መክሊት እንዴ? ስቶሪ ኦፍ ማይ ላይፍ ነው እንዴ የምጠይቀኝ? ስቶሪ ኦፍ ማይ ላይፍ ቱ? ይቅርብኝ በቃ ይቅርብኝ። እንዴ ትንጠባረራለች እንዴ? ሂጂ ባልጣጣ። ምን ሆነሽ መጣሽ? ጌታዬ፣ ጓደኛዬ አባቷ ምን ይመስል አይፎን 12 ፕሮ ገዝቶላታል እና እኔ ምን ልርዳሽ? እሱን እንዲያበላሹልኝ ነው እንዴ? ይሄማ ቀላል አይደል እንዴ ታዲያ? እና ከኔ የሚጠበቀው ምንድነው? አሁን ካንቺ የሚጠበቀው ለኔ 10 በሬ 10 ፍየል 10 ዶሮ ጥቁር ጥቁር ንዘሽ መምጣት። ለከግርሽ ከዚህ እንደወጣ ስልኩ አይበላሻል። ፈርማላ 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 እድሳት ላይ ነው። ፕሮፌሰር ፈርም ዘናዊን በልሽ ገንባ ጃክ ለሮሲል ሞተ። ሮሚዮም ለጁሊየስል ሞተ። ኢትዮጵያዊ በዛ በራሱ ለሰብለ እንግሊዝል ሞተ። ታዲያ ማነው ለኔ ሲል የሚሞተው? እዴ እዴ አረ ምን አይነት ነገር ነው እንደው? ምን ያረክ ነው? እየሸነው ነው። ምን አይነት ነገር ነው? አታነብ? ይሄና ሰው ማታነብ? የገጠር ሰው እንኳን ማንበብ ጀምረበት አንተ ከተማ ተቀምጠ ብላውና አና ብሩን ተቀጣውን አምራን አንተ ተረብድ ምን አይነት ነው? አረ በስመ አብ አይ አንተ ቾሆ አንድ ሁለት ወሬህንም ተደሙ ና እንጂ ና 30 ብር መልስ ነው ሰደኝ። አረ ፋዘር ያዘው ላራም አረ ውያ ሲያንታ ቤት ራሱ ተጋጋጋ። እዚህ ዶክተር የኔ ጤነኛ ነው። አሁን ምን ይሄን ያመመ እኔ ያለ ሰው ታማሚ ልጠይቅ ገብቼ ነው እንደዚህ ያሰሩ እንጂ ጤነኛ ነኝ። ደስ ምን ሄደው አሁን የመተው ሀሙሃል እንዴ ነው የሚያመኝ ሰው አይደለም እንዴ? በልጅነት ስንት ሊትር ጡት ጠብታል? በልጅነት ጡት ጠብታል ወይ ማለት እንዴ? ተሰለኝም ጡት እንዴ ልጅና በመጀመሪያው ፍታይ ሰውዬ። ኦኬ ምርመራው እንደሚያሳየው ከሆነ ካንሰር ይዟል። ኖ ኖ ኖ ይቅርታ የቁርጭምጭሚት ይሰጠኛል። የቁርጭምጭሚት ምንድነው የምታጠፉኝ?
አሁን ቀዶ ህክምና እናደርግላለን ተረጋጋ ነርስ ማደንዘሽ ይዘግባ ቀዶ ምንና እንዴ ሞተ በሰው ገነዘው አላልሞትከው ገነዘው ሞቷልኩ ዛሬ ማት ሳይገባኝ ከዚህ ክላስ አልወጣም ሁሌ ሳይገባኝ እየወጣውማ ከባድ ነው ዛሬ ግድ እሺ ተማሪዎች ይሄ ለሰን ከበድ ሊል ስለሚችል ባካችሁን ተኮር ብላችሁ ተከታተሉ ሁለት ሲደመር ሁለት ስንት ነው ሁለት ጣት ቢኖረኝ ሁለት ጣት ጨምር ትሽ ይሄ ሰውዬ ደግሞ እኔ አልፎልኝ ዛሬ አተኩሬ ማራለው ብል እንደዚህ ሙዲ ይዝብኛል ሁለት ሲደመር ሁለት ይላል ግን እኮ ሁለት በእናት ሁለት ሁለት ዳይኖሰሮች ቢኖር አተ ዳይኖሰሮች ግን ይጣፉ በእናት አረ አረ ዳይኖሰሮች ቢኖሩ እኮ ስንት ነው እሬ ያይ ቀድሙ ልጅ ደሞ እንዴት ነው የሚበለው እሬ በስማ አረ አጎራረስ እሬ በለው እዴ ለዛ የኤክስ ቫሊ ስንት ይሆናል ማለት ነው ሚኪ በህልም ነው በለኝ በህልም ነው በለኝ አረ ቼክ ላርግ እንዴ ከታይ ከዚህ ካልኩሌሽን በኋላ ደሞ ወደ ግራፉን ገባ አረ ጉጭራሽ ባሰበት ያስ ችግር አለን ደና ነህ አዎ ደና ነኝ ስታ ደና ነኝ ይቅርት በለኝ ነዋ አሁን አንድ ነገር ትይልኛለሽ አፍሽን ሳታነካኪ ኮካኮላ በ5 ጊዜ አፍሽን አታነካኪ ኮካኮላ እሺ አፍሽን አታነካኪ አምስት አነካኪ እሺ ኮካኮላ እ ኮካኮላ እ አምስት ይበይ ኮካኮላ እሺ በኖርማል በይ ደሞ ኮካኮላ እና ይነካካ እንደ ወይኔ አይ ወለይ ማይቀማው ንብረት ፈርለም ይበላው ጉልበት ሞት ለሀገር ባይኔ ወልቶ በዚህ ዘመኔ አላየሁም እኔ ወይነንዱ ልቤ አንቺን ፍቅር ተላምዶ አይ ወይነ ቻልኩትም ዛሬ ደሞ ከትላንትናው ቴዲ አፍሮ ያከራዮቼ ዘመር ነው ታምናላችሁ እኔ ራሴ አልሰማውም እና እኔ በርግጥ ቤቱንም ከተከራየው ገና 3 ወር ምናምን ነው ትላንት አይደል እንዴ የምሰማው ትላንት በአጋጣሚ እኔ ልብስ ምናምን ለማጠብ ስራ ቀረውና ልብስ አጥባለሁ ለካ ቴዲ መጥቷል ይመጣል አሉ ከዛ በኋላ ሲነግሩኝና መጥቷል እኔ ጭራሽ አልሰማውም እያንጎራጎርኩ ልብስ አጥባለሁ ለካ ከኋላው ነው ይሰማኛል እኔም አላወኩምና እኔ አንጎራጉራለሁ በቃ ናፍቋል ተጨነቀ ኧረ ልቤን ምናምን ይያልኩ ልብስ አጥባለሁና ቴዲ ለካ ይሰማኛል ከኋላው ነው ሰማኝ ሰማኝና ደነገጠ ገረመው ነካ ነካ አደረገኝና ዞር ስል ቴዲ ነው እኔም ደነገኩ ከዛ በህይወት ዘመን ያለ በህይወት ዘመኔ እንዳንተ ታለንት ያለው ሰው አይቻላቅ I have never seen አለ በህይወት ዘመኔ እንዳንተ ልብስ ማጠብ የሚችል ሰው አይቻላቅ ማለት